አጠፋቸዋለሁ ራሱ ብሏልና። መመለስ የሚባለው ነገር የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የምስራች የተዘጋው ነገር ይሻራል ዛሬ። አልፈራም በሉስቲ። እግዚአብሔር ዛሬ አትፍሩ ይላችኋል። አሜን። ፈጽሞ ደግሞ አትታወኩ ይላችኋል። በምታዩት ነገር ደግሞ አደንግጡ ይላችኋል። ዛሬ የሚያስደነግጣችሁን ያባርርና አይዟችሁ እኔ አለሁኝ ይላችኋል። ሃሌሉያ። አትፍራ ያለው እግዚአብሔር ራሱን ታምኖ እንጂ ሁኔታዎችን አይቶ አይደለም። አሜን አሜን አሜን። ምክንያቱም በራሱ የታመነ የነገስታቱ ንጉስ በፊታችሁ የቆመው የትኛውም አስጨነቃችሁ ነገር፣ የትኛውም የከበባችሁ ነገር፣ ወየው ሰጠምኩበት ያላችሁት ነገር ሁሉ ላይ ማውጣት እንደሚችል ስለሚያውቅ ነው። አሜን ሃሌሉያ። ስለዚህ ዛሬ እግዚአብሔር አትፍሩ ይላችኋል። ዛሬ እግዚአብሔር አትፍሩ ይላችኋል። አልፈራም በሉስቲ። አባቴ ይያለ፣ ንጉሱ ይያለ፣ ኃይለኛው ይያለ፣ የከበረው ይያለ፣ ሊፈራ የተገባው ይያለ፣ እኔ አልፈራም በሉ። እኔ አልፈራም በሉ። እኔ አልደነግጥም በሉ። ሃሌሉያ። ጠላቶቻችን የትኛውም የራሳቸውን ነገር አስተካክለው እንድንፈራ የትኛውም ወጥመድ አዘጋጅተው የትኛውም ተራራ በፊታችን ቢገነቡ እግዚአብሔር እንዲህ ይላል፣ አንተ ተራራ፣ አንተ ተራራ በዝሩባቤል ፊት፣ በልጄ ፊት ደልዳላ ሜዳ ደልዳላ ሜዳ። ተራራችን እኛ ነው እንጂ የከበደው ለእግዚአብሔር ቀላል ነው። አሜን ነው ወይ ወንድሜ? የትኛው ተራራ ነው የከበደ? እህቴ የትኛው ተራራ ነው አላስኬድ ያለሽ? የትኛው ተራራ ነው ትዳርሽን እየበጠበጠ ያለው? የትኛው ተራራ ነው ልጆችሽን ዝም ብሎ የሚያዞረው? ዛሬ በጌታ በኢየሱስ ስም መፍረስ ይጀምራል። ዛሬ በኢየሱስ ስም አንቺ ገብቶሽ ስለምትሄጂ ዛሬ እግዚአብሔር አትፍሪ አትፍራ ስላላችሁ በመንገዳችሁ ስትሄዱ ሳለ የትኛውም ተራራ የሆነባችሁ ነገር ደልዳላ ሜዳ ይሆናል። መፍራት ከእናንተ ላይ ይፈርሳል። የፈራችሁት የትኛውም ነገር አይወርሳችሁም። ስለዚህ አትፍሩ አደንግጡ። አሜን። አልፈራም በሉስቲ። አልፈራም በሉስቲ። አልፈራም በሉስቲ። እስቲ ጮክ ብላችሁ ጠላትን እየሰማ አልፈራም በሉ። የትኛውም ፉከራህን በሉት። የትኛውም ያዘጋጀው መሳሪያ በሉት። በእኔ ላይ አይሰራምና ማዝ ብታዘጋጀው ሁሉ ለራስህ ስለሆነ በርታ በሉት። አሜን አሜን። ጠላቶቻችን የትኛውም እኛን ሳይፈሩን እኛ ላይ ሳይደነግጡ እኛ ላይ ፍርሃት ሳይዛቸው ምንም አይነት መሳሪያ ያዘጋጁም። ምክንያቱም ይወርሰኛል ብሎ ወይንም ያጠፋኛል ብሎ ያሰበው ሰው ላይ ነው መሳሪያ የሚያዘጋጀው። አይደለም እንዴ? ስለዚህ መሳሪያውን በሚያዘጋጅበት ሰዓት በእኔ ላይ መሳሪያ ለምን አዘጋጀ? እኔ መልካም ሆኜለት እግዚአብሔር ሆይ አታይምን አትበሉት። መሳሪያውን አዘጋጅቶ ሲጨርስ ለራሱ ስለሆነ በደንብ አጠናክሮ መሳሪያውን እስኪያዘጋጅ፣ በደንብ አጠናክሮ መስቀያውን እስኪያዘጋጅ፣ በደንብ አጠናክሮ ነገሮችን ጉድጓዱን እስኪቆፍር። አሜን አሜን። ጉድጓዱ ምንም ጥልቅ ሆኖ ለአንተ ቁመት ቢዘጋጅ ጠላትህ ይገባበታል። መስቀያው ለአንተ ቁመት ተደርጎ የተዘጋጀው ጠላትህ ይሰቀልበታል። ሃሌሉያ። ምክንያቱም እኔን ፈርቶኝ ያዘጋጀው ነገር እኔ ልፈራው አይገባም። አሜን ነው ወይ? ጠላቴ እኔን ፈርቶ የትኛውን ታንክና ላውንቸር ይዞ ቢመጣ ሰልፉ የእግዚአብሔር ነውና አንተ ትጠፋበታለህ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አንቺ አለመባረክሽን ስታይ፣ አንቺ ነገሮች ሁሉ እንደተያዘብሽ ስታይ፣ ቤት ውስጥ ማልቀስሽን አቁሚና እዛ የተዘጋጀልሽን ክብር እያየሽ፣ ጠላትሽ ሜዳ ላይ የተከማቸልሽን እያየሽ፣ ሃሌሉያ ስትገቢ ስትወጪ በችግርሽ ላይ እየሳቅሽበት ኢየሱስ ጌታ ነው፣ ነገሬ መከናወን ይጀምራል ትያለሽ። ምክንያቱም ስራ ተጀምሯል አዛ
ምክንያቱም ላንቺ የተዘጋጀው በረከት እየተከማቸ ነው። አሜን። ታዲያ ላንቺ ብሎ ፈርቶሽ ካላከማቸና አንቺ እዚች ጋር ነገሬ አልሆነም ብለሽ ካላች እንዴት ያከማችልሻል? አንተ ያከማቸው ያለው ሁሉ ለኔ ነው። ስለዚህ ቀጥል፣ በርታ፣ አይዞትዩና መጨረሻ ላይ ግን ትወርሽዋለሽ። አንድ ጥፍ አርጎ የወሰደው 7 ጥፍ ትወስጃለሽ። አንድ ብቻ ነው የወሰድኩት ብሎ ሲጠብቅ 7 ትዘርፊዋለሽ። ነገሮቻችን ባይጠነክሩ፣ ነገሮቻችን ወጥመዶቻችን በጣም ጥብቅ ካላሉ በስተቀር ወደ እግዚአብሔር መጮህ አንችልም። ብዙ ጊዜ እኔም ፈታው ይመስለኛል፣ እኔም አስተካክለው ይመስለኛል፣ ወይንም ሀብታሙ ወዳጄ ዛሬ የቤት ክራዩን ወይንም ጥያቄዎቼ ሊፈታልኛል ይመስለኛል። ነገሩ ግን ሲጠነክር ወደ አባት ትጮሃለህ። አሜን፣ አሜን። ከላይ ያለው ደግሞ አይዞ አትፍራ፣ አይዞሽ አትፍሪ፣ ነገሩ የጠበቀው እዛ ያዘጋጀልሽ ስለሆነ ነው። ሃሌሉያ። ዛሬ በሽታ ሆኖ የተቀመጠባችሁ በኢየሱስ ስም ይደባለላል። ነገሮቻችሁ ላይ አጥብቆ ነገ አይቻልም አይሆንም ብሎ የተዘጋጀ መሳሪያ በኢየሱስ ስም አይከናወንም። አታልፋትም ያለው ላይ ማለፍ ብቻ አይደለም፣ ዘለሽ ተሻግረሽ አንቺ አልፈሹ ቆመሽ ታይዋለሽ። አሜን ነው ወይ? እስቲ አንድ ሰው ቆሞ ዘልብዬ አልፋለሁ በሉ። ዝምብዬ እየተዋጋ ከሱ ጋር እየተገዳደርኩ ሳይሆን በሉ እሻገራለሁ በሉ። ለዛውም በሉ እሱ ፊት ለፊቴ ቆሞ እኔ ተሻግሬው እመታዋለሁ በሉ። አሜን። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። አሜን፣ አሜን። ክብር ለጌታ ይሁን። በህይወታችሁ ላይ መቼም ቢሆን የሰውን ተግዳሮት እንዳትፈሩ። አሜን። የሰው ተግዳሮት ህይወታችንን ሊያበረቱት እንጂ እኛን ሊያጠፉን ስላልሆነ ጠላቶቻችን ካልፈሩን በስተቀር እኛን አያሳድዱንም። አሜን። በእኛ ላይ ያለውን ማየት ሲጀምሩ ማሳደድ ይጀምራሉ። ከነሱ እኩል ከሆንማ ለምን ያሳድዱናል? ከነሱ እኩል ከሆንን እኮ የሚያሳድዱብን ምክንያት የለም። ወይንም የነሱ ወገን ከሆነን የሚያሳድድብን ምንም ምክንያት የለውም። ነገር ግን በልጠን ስንገኝ ሊያሳድዱን ይችላሉ። ነገር ግን አሳደው አያገኙንም። አሳደው አያገኙንም። አሜን፣ አሜን። ምክንያቱም አባታችን አርቆ ሰዶናል። አሜን። ጠላቶቻችን ሊይዙት በማይችሉት ርቀት አስቀምጦናል። ጠላቶቻችን እያዩን የኛን ከፍታ ይጎመጃሉ እንጂ ፈጽሞ አይወሱንም። ክብር ለኢየሱስ ይሁን። አሜን፣ አሜን። ሁላችንም ትንቢተ ኢሳይያስ ምዕራፍ 51 ላይ ያለውን ቃል አብረን እናነባለን። አሜን። እስቲ መጽሐፍ ቅዱስ ያዛችሁ በስልክ ያዛችሁ ካላችሁም ሁላችንም አብረን እናነባለን። ትንቢተ ኢሳይያስ ምዕራፍ 51። ጽድቅንም የምታውቁ ሕጌም በልባችሁ ያለ ሕዝብ ሆይ ስሙኝ፣ የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። ደግሜ ላንብበው። ጽድቅንም የምታውቁ ሕጌንም በልባችሁ ያለ ሕዝብ ሆይ ስሙኝ፣ የሰውን ተግዳሮት አትፍሩ፣ ስድባቸውንም አትደንግጡ፣ በስድባቸውም አትደንግጡ። አሜን። ለምን ብትሉኝ ምን እንደሚያረጋቸው ታውቃላችሁ? 8 ቁጥር 8 ላይ ያለውን እንደ ልብስ ብል ይበላቸዋል። በላንደኛ አንተን ሲሰድቡ አንተን ዲነ ብለው ውስጥህን ሊሸረሽሩ አንተን ሊበሉ ሲጠብቁ፣ ክብር ለጌታ ይሁን። እንደ ልብስም ብል ይበላቸዋል፣ እንደ በግ ጠጉሩም ትል ይበላቸዋል። ጽድቄ ግን ለዘላለም ማዳኔም ለትውልድ ሁሉ ይሆናል ይላል እግዚአብሔር ቃል። ክብር ለኢየሱስ ይሁን። እነሱ በተግዳሮታቸው አንተን በስድባቸው ሊያስደነግጡ ሲወጡ ህይወታቸው እንደ ትል ይበላል። ያዘጋጁት የትኛውም ነገር ሁሉ ወደ እነሱ መዞር ይጀምራል። አንተን ሊያሰንፍህ በስድብ ቃል አንተን በፊት መሸቅማቀቅ ወይንም በሰው ፊት መቆም እንዳትችል ነገሮችህን ይዘህ የምትሄድበት ቦታ መጎስ እንዳይኖርህ በስድባቸው እንደዚህ አድርገው ሲይዙ የእነሱ ህይወት መያዝ ይጀምራል። የእነሱ ነገሮች ሁሉ ባዶ መሆን ይጀምራል። ምክንያቱም አንተ የነገስታቱ ንጉሥ አትፍራ ብሎሃላ። ከስድባቸው
አትደንግጥ ብሎሃል። ክብር ለኢየሱስ ይሁን። ጠላት ባለው በሉ፣ ጠላት በተናገረው እኔ አልሸማቀቅም በሉ። ፈርቶኝ ስለሚናገር ቀንቶብኝ ቃል ስለሚያወጣ በሰማይ ያለው አባቴ የነገስታቱ ንጉስ አትፍራ ብሎኛል። ባንተ ላይ የተናገሩ በፍርድ የወጡ በመላሶች ላይ ዛሬ ፍርድ ይሆናል። ወንድሜ መስራ ቤት ላይ አትችልም ብለው ነግረውሃል። ዛሬ ፍርድ ትወጣለች። እህቴ ሰፈር ውስጥ እሷ እኮ አይሳካላትም ብለውሻል። የስድብ ቃልን ተናግረውብሻል። ዛሬ እግዚአብሔር አትፍሪ ይልሻል። ምክንያቱም አይሆንም ብለው የተናገሩብሽ አንቺ ዛሬ እግዚአብሔር ፊቱን ስለሚያበራልሽ ጌጠኛ ልብስሽን ለብሰሽ ጠላቶችሽ ያሉሽ ሳይሆን የከበረ ልብስሽን ለብሰሽ በመካከላቸው ለምስጋና ትቆሚያለሽ። እያዩሽ ለምስጋና ትቆሚያለሽ። በልጆችሽ ተሰድበሻል። የሌቦች እናት ተብለሻል። የባለጌዎች አባት ተብለሃል። ዛሬ በእነሱ በጠላቶቻቸው ፊት ከብረው ታያቸዋለህ። እግዚአብሔር መንገዳቸውን ይቀይራል። ነቀፌታቸውን ከነሱ ላይ ያስወግዳል። ጨለማ ያለው በእነሱ ላይ አይሆንም። የትኛውም ዞሮ በእነሱ ላይ የተለጠፈባቸው ታፔላ ዛሬ ይገፈፋል። ሃሌሉያ! የሰው ተግዳሮት እኔ ስልችት ብሎኛል። ይስሐቅ ጉድጓድ ቆፈረ። ለውሃ ጉድጓድ በቆፈረ ጊዜ ይሄ የኛ ነው፣ ይሄ የአባቶቻችን ነው፣ ላንተ አይገባም ብለው አስነሱት። ፈቀቅ አለ። አሁንም ቆፈረ። እስኪ ቆፍር እየጠበቁ ይመጡና የኛ ነው ዞር በል ይሉታል። አሁንም ሶስተኛ ቆፈረ። በመጨረሻው ግን ረሆበት ሆነለት። አሜን አሜን ነው ወይ? ዛሬ በህይወታችሁ ላይ እንዲህና እንዲያ ያሉ አድራሻ ያሳጣችሁ ትክክለኛ አድራሻችሁ ላይ እንድደርሱ ስለተፈለገ ነው። ምክንያቱም እዛ ጋር ያለው ምንጭ አንቺ ተመችቶኛል ያልሽው ምንጭ በጣም ጥቂት ስለሆነ ወደ ከፍተኛ ምንጭ እስክትሄጂ ድረስ ጠላቶችሽ ይገፉሻል። ወደ አድራሻሽ ገፍተው ያደርሱሻል። ወደ ከፍታሽ ገፍተው ያደርሱሻል። ይስሐቅ ልክ ሲቆፍር የመጀመሪያው የተወሰነ ምንጭ ነበረ። ሁለተኛው ላይ ትንሽ የጨመረ ነበረ። የሶስተኛው ግን መጥለቅለቅ ሆነ። አሜን አሜን ነው ወይ? ጠላቶቹ ተነስና የኛ ነው ልቀቅ ባይሉት ኖሮ ሶስተኛው ላይ አይደርስም ነበረ። ዛሬ ጠላቶችሽ የገፋፉሽ ለመልካም ነው። አሜን። ያሳደዱሽ ለበጎ ነው። አሜን። ክብር ለኢየሱስ ይሁን። ከሰፈር ሰፈር ከቤት ኪራይ ቤት ኪራይ እዚህ ሰፈር ሲያስቸግሩሽ ያኛው ሰፈር የቀየርሽ፣ ከዚህ ሰፈር ሲናገሩ አንተ ይሄ ጴንጤ ይሄ ከመጣ እዚህ ሰፈር ምናምን ያሉሽ ሰፈር ስትቀይሪ ወደ ከፍታሽ ሊወስዱሽ ነው። ወደ ርስትሽ ሊያስጠጉሽ ነው። ሃሌሉያ ሃሌሉያ። አካባቢ የቀየርሽው በኪራይ ቤት ስላለሽ ወደ ርስትሽ ሊያስጠጉሽ ነው። አሜን አሜን። እስቲ ለጌታ ከፍ ያለ ልታና ክብር። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ሰልፋችሁ የበዛ እንኳን ሰልፋችሁ በዛ። ምክንያቱም ሰልፉ የእግዚአብሔር ነው። አሜን አሜን። ሰልፋችሁ እየበዛ እየጠነከረ ነገሮች እየበዙ እየተማከሩባችሁ አንድ ሆነ ግሩፕ ሰርተው አንተ ብቻህን የቀረህ የመሰለ እንኳንም ሰልፉ በዛ። በአካባቢ እንደ ጌጥ ለብቻህ የተቀመጭ እንኳንም ለብቻሽ አስቀመጡሽ። አሜን አሜን። ምክንያቱም አንቺ የሺህ ሰራዊት ከነሱ በላይ የሆነ ክብር ባንቺ ላይ አለ። አካባቢ ከወሰነውና አካባቢ ካረጋገጠው የእድር ደብተር የበለጠ አንቺ የከበረው የነገስታቱ ንጉስ ልጅ ነሽ። ሃሌሉያ። እልፍ መላእክቶች በአንቺ ዙሪያ አሉ። አሜን አሜን። በቀኝሽ 1000 በግራሽ 10000 ይወድቃሉ።
ጠላቶችሽ ምንም ያክል ተሰባስበው ቢጠብቁሽ አንቺ በቀኝሽ 1000 በግራሽ 10000 ይወድቃሉ። ፈጽመው ወደ አንቺ መጠጋት አይችሉም። ሰልፉ የእግዚአብሔር ነው። ጠላት ተሰባስበው በአንድ አቅጣጫ ሲመጣ በሰባት አቅጣጫ ይበተናሉ። ክብር ለኢየሱስ ይሁን። እንዲህ ሆነ። ሃሌሉያ። ሁለተኛ ዜና ምዕራፍ 20 ቁጥር 15 ላይ ከአንድ ጀምሮ ስታነቡት ማለት ነው እስከ 15 ድረስ 15 ላይ ያለውን ቃል ነው እንፈልገው። ተማከሩ ሶስት ነገስታት እንዲህና እንደዚያ እናድርግ ብለው አይሁዳውያን እግዚአብሔር ረድቷቸው ነገሮች ተስተካከለልን ብለው ከከናን ከወጡ በኋላ ተመቻችተን ተቀመጥን አርፈናል በቃ ነገሮቻችን ተስተካክሏል ባሉበት ሰዓት ሶስት ነገስታት ተማከሩ። ኢዩሳፍጥንም ሊያጠፉት ምድሪቷንም ሊያጠፉ ተዘጋጁ በረቱ መጡ ተብለው ተነገረ። አከባቢው ሰው ሁሉ ያገሪቷ ሰው ሁሉ መደንገጥ ጀመረ። ፈሩ። ሁሉም በአደባባይ ላይ ተሰበሰቡና በእግዚአብሔር ፊት ቆሙ። ንጉሱ ሳይቆር በጣም ፈራ ደነገጠ። ሁላችንም ሁለተኛ ዜና ምዕራፍ 20 ቁጥር 15 ላይ ያለውን ቃል እናነባለን። እንዲህም ሆነ ከዚህ በኋላ የሞአብ የአሞን የልጆችና ከነሱ ጋር ምዑናውያን ኢዩሳፍጥን ሊወጉ መጡ። ወረኞች መተውም ከባህሩ ባማዶ ከሶሪያ ታላቅ ሰራዊት መጥቶብሃል። እነሆ አይንጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዩሳፍጥ ነገሩት። ኢዩሳፍጥም ፈራ። እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾምን አወጀ። ይሊልና ወደ ታች ስትመጡ ልክ 10 ላይ አሁንም እነሆ እስራ እንዲህ ብሎ መጸለይ ጀመረ። እነሆ ለወሮታችንን ክፉ ይመስሉናልና የሰጠህንን ርስ ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውም። ይህንን የመጣብንን ታላቅ ወገን እንቃወሙም ዘንድ አንችልም። የምናደርገውንም አናውቅም። ነገር ግን አይኖቻችን ወደ አንተ ናቸው። ክብር ለእግዚአብሔር ይሁን። የይሁዳም ሰዎች ሁሉ ከሕፃኖቻቸው ከሚስቶቻቸው ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበረ። ነገር ስልችት ታርጎሽ አሁንስ የመጣውን አላመልጥም። አሁንስ የመጣው በቃ ሊውጠኝ ነው። አሁንስ የመጣው እንደ ዛሬው አይደለም። እስከ ዛሬ የነበርኩበት ችግር የባሰ ነው ብለሽ ከልጆችሽ ጋር ከባለቤትሽ ጋር መክረሽ በእግዚአብሔር ፊት ቆመሽ ያልየሽውን ነገር የተናገርሽውን ዛሬ እግዚአብሔር ሰምቷል። ዛሬ በእግዚአብሔር ፊት ንግግርሽ ጸሎትሽ ሁሉ ሞገስ አግኝቷል። ሃሌሉያ! ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን የነበረ በሌዊ በማታን ልጅ በኢዩኤል ልጅ በናባስ ልጅ በዘካርያስ ልጅ የሕዝቅኤል ላይ በጉባኤው መካከል መጣ። ማን መጣ? የእግዚአብሔር መንፈስ መጣ። ሃሌሉያ! የውዴ መንፈስ መጣ። እንደሱ ፈርተው በቆሙበት የእግዚአብሔር መንፈስ መጣ። አሜን አሜን። ሃሌሉያ! እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉስ። ንጉስ ምን ብሎ ነበር? ቀደም እጅግ ፈርቶ ደንግጦ ነበር። የመጣበት ነገር በጣም ሸበረው። ምክንያቱም ሶስት ነገስታት ናቸው የመጡበት። እነሱ በቃ አረፍን ብለው ባልተዘጋጁበት መጡባቸው። መጥተዋል የተባሉ ደግሞ ለሱ በጣም ቅርብ የሆነ አካባቢ ላይ ነው። አለቀልን ብሎ በነበረበት ላይ እንዲህ አሉ፣ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ከታላቅ ወገን የተነሳ አትፍሩ አትደንግጡ። አሜን አሜን። ያቺ ባላ የሞተባት ሴት በጣም ደነገጠች። ባለ እዳ መጣና ከእንግዲህ በኋላ ብሬን አምጪ ብሎ ተመላልሶ ባልሽ የተበደረውን ብር ካላመጣሽ ብሎ ጨነቃት፣ አስጨነቃት። እያንኳኳ በየማለዳው ቤቷ እየመጣ አበዳሪው ቀንና ሌሊት ረፍት ከለከላት። የመጨረሻ ቀን መጣና ከእንግዲህ በኋላ ተመልሼ ከመጣሁ ልጆችሽን ለባርነት ወስዳለሁ አላት። ሴቷም እስከ ዛሬ ሲመጣ ያልተሰማ ስሜት ተሰማት። እጅግ አለቀልኝ አለች። ልጆቼ አለቀላቸው፣ ለባርነት ሊሸጡ ነው አለች። ወየው አለች። በእግዚአብሔር አደባባይ የእግዚአብሔር ሰው ጋር ሄደች፣ ነገረችው። ሂጂ ባዶ ማድጋሽን አዘጋጂ፣ አትፍሪ አትደንግጪ። ዛሬ እግዚአብሔር ያንቺን ቤት ይሞላና ልጆችሽን ያድናል አላት። ዛሬ አትፍሩ አትደንግጡ።
ያስፈራራችሁ ነገር አይወርሳችሁም። የእግዚአብሔር ጣት ትረዳችኋለች። የእግዚአብሔር ኃይል እናንተን ታቆማችኋለች፣ ታጸናችኋለች። አሜን አሜን። ስንት ጊዜ ሊውጣችሁ ባለ ነገር ለእግዚአብሔር አሻግሯችኋል። ዛሬም ይሰራል። ዛሬም መታመንሽን አታቁም ይህቴ። እግዚአብሔርም አትፍራ ያለህን እግዚአብሔር አሁንም አትለውጠው። አሜን። አሁንም አታስቀምጠው። አሜን። በእግዚአብሔር ፊት አንተ ታምነህ ቁም። እግዚአብሔር ሊረዳህ ይመጣል። ዛሬ ልጆችህም አይሸጡም። ነገሮችህም ያሰብካቸው አይውጡህም። ያስፈራሩና ያስደነገጡ ሁሉ አይወርሱህም። እግዚአብሔር ባንተ ላይ ይመጣል። ያሰርህን ነገር እስራትህን ይበጥሳል። አለቀለት ባሪያ አደረግነው የኛ ሆኗል። ከእንግዲህ በኋላ ወዴት አያመልጥም ብለው ጠላትህ ያጠበቀውን መሳሪያ ዛሬ በሱ ላይ ይሆናል። ከእጆችህ እሳት በፈትል እንደሚበላ ከእጅህ ላይ ይበጣጠሳል። እስክትፈልገውና እስክታጣው ድረስ በአንተ እጅ ላይ ፈጽመህ አታገኘውም። ከእግሮቻችሁ ላይ ፈጽማችሁ አታገኙትም። እስቲ ለጌታ ከፍ ያለ ልልታና ክብር ሃሌሉያ። አልፈራም በሉ እስቲ። ዋው! ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አልፈራም በሉ እስቲ። አጠገብህ ላይ ያለውን ሰው እንዲህ በሉት፣ ሊያስፈራራህ የወጣ ውሸታም ነው በሉት። አቅምህን ስላየ ነው ሊያስፈራራህ የሚፈልገው። ምንም አቅም የለውም በሉት። ምንም በአንተ ላይ ሊሰራ የሚችለው ነገር የለውም። አሜን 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 አሜን። በእናንተ ላይ እንዲህና እንዲያ ብለው የተማከሩት እውነቴን ነው የምላችሁ፣ ብትፈልጉ አታገኟቸውም። ልትፈልጓቸው በጎረቤት ብትፈልጓቸው አታገኟቸውም። በአካባቢ ብትፈልጓቸው አታገኟቸውም። በቤትህ አታገኘውም። በልጆችሽ ዙር አታገኙ። አሜን። ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። አንቺን ልዋጉ የወጡ ሁሉ ሰልፉ የእግዚአብሔር ነው። አንተን ሊያሰምጡ የወጡ ሁሉ ሰልፉ የእግዚአብሔር ነው። ሃሌሉያ። ሁኔታህን አትፍራ። አሜን። አቅምህን አይተህ አትፍራ። አሜን። ክብር ለእግዚአብሔር ይሁን። ሐዋርያቶች በመርከብ ላይ ተቀምጠው ኃይለኛ ንፋስ ተነሳ፣ ወጀቡ ተነሳ። ከዛ በፊት እኮ ጌታ 5 ዓሣና 2 እንጀራ ይዞ ያ ሁሉ ህዝብ ሲያበላ እንደነበረ አይተውታል። ታምራት እያደረገ እንደነበረ አይተውታል። ከዛ ንፋሱና ወጀቡ ሲነሳ ግን ደነገጡ፣ ፈሩ፣ ተናወጡ። ነገር ግን እግዚአብሔር ጌታ ኢየሱስ ክርስቶስ ተሻገሩ ብሏቸው ተቀምጦ ነበርና በሌሊቱ በአራተኛው ክፍል ንፋሱ መኖሩን ባየ ጊዜ በውሃው ላይ እየተራመደ መጣ። አሜን አሜን። በውሃው ላይ እየተራመደ መጣ። ሰመጥን፣ ንፋሱ መርከባችንን ሰበረ፣ አለቀልን ባሉበት ሰዓት እየተራመደ መጣ። እስቲ ቆማችሁ በጌታ ፊት እየተራመደ መጣ በሉ እስቲ። ወደ ቤቴ እየተራመደ መጣ በሉ እስቲ። ወደ ወጀቤ እየተራመደ መጣ በሉ። ወደ አስጨነቀኝ እየተራመደ መጣ በሉ። ወደ ከበደኝ እየተራመደ መጣ በሉ። እኔን ሊያሰምጠኝ የተዘጋጀው ላይ በሉ እሱ እየተራመደ መጣ በሉ። እሱም ባዩት ጊዜ ደነገጡ። ይሄ ምታት ነው እንዴ? እንዴ እንዴት መጣ? ታምር ሲያደርግ እኮ አሁን አይተውት በሚቀጥለው በሰዓታት 24 ሰዓት ባልሞላ ውስጥ ፍርሃት ያዛቸው። እየተራመደ በመጣ ሰዓት ደነገጡ። ምትሃት ነውን አሉ። አይዟችሁ፣ እዚች ጋር ያለው ቃል ደስ ይለኛል። እኔ ራሴ ነኝ አላቸው። ሃሌሉያ። ምንድን ያላቸው? እኔ ማነኝ አላቸው። የመጣው ሌላ ምትሃት ሳይሆን እኔ ማነኝ አለ። የመጣሁት እኔው ራሴ ነኝ አላቸው። አሜን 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 አሜን። አትፍሩ፣ አትደንግጡ፣ አይዟችሁ እኔ አለሁላችሁ ብሏል። አሜን
ከበርቴ ወገናቹ አይደለም ያለው በስልጣናት ላይ የተቀመጠው ባለ ስልጣኑ አይደለም ያለው ስልጣኑ የማይሻረው የነገስታቱ ንጉስ አይዟቹ አትፍሩ ብሏል አሜን ማቴዎስ 14:27 ላይ ያለውን ቃል አብረን እናነባለን ክብር ለኢየሱስ ይሁን ወዲያውም ኢየሱስ የተናገራቸው እንዲህ አላቸው አይዟቹ እኔ ነኝ አትፍሩ አላቸው አሜን አሜን ቁጥር 27 ላይ እቺን ክፍል ስለፈለገው ነው ወዲያውም ኢየሱስ ተናገራቸውና አይዟቹ እኔ ነኝ የመጣው ሊያሰምጣቹ አይደለም ሊያጠፋቹም አይደለም አይዟቹ እኔ ነኝ አሜን አይዟቹ እኔ ነኝ አትፍሩ አላቸው እስቲ በግሮቻቹ ቆሙና አትፍሪ ብሎኛል በሉ እኔ አልፈራም በሉ ክብር ለጌታ ይሁን አሜን ጌታ ኢየሱስ ክርስቶስ ታምር አሁን ሁላችንም የተቸገርንበት አንድ ነገር አለ ቅዱሳን በደንብ ስሙኝ አሁን ኢየሱስ ጌታ ነው ሃሌሉያ አሜን ሆነልኝ ተሳካልኝና ቤታችን ስንገባ የምናየውን እንፈራለን ከእንግዲህ በኋላ አልፈራም በሉ እስቲ ነገር ባይሳካ ነገር ባይሆን እግዚአብሔር ከኔ ጋራ ነው አሜን አሜን ዝናብም ባይኖር ደመናም ባይኖር ሸለቆ ውሃ መምላቱ አይቀርም ይሞላል አሜን ጽዋው ትሞላለች አሜን መምላት ብቻ አይደለም ትትረፈረፋለች ልክ ተትረፍርፎ ወደ አንቺ ቤት የመጣው ያ ይቀጥ ብሎ የመጣው ነገር ሁሉ በዚህ ጋር አጣጫ ይወጣና ለጎረቤትሽ በዚህ ጋር ለወዳጅሽ በዚህ ጋር ለጓደኛ በዚህ ጋር ለቤተሰቦች በዚህ ጋር ለተቸገሩት ዋናው የመጣው ምንጭ ግን ያንተ ነው አሜን ለብዙዎች ትተርፋለህ እንጂ አንተ ከነሱ አትቀበልም አንተ ጠላትህ የሰው እጅ እንድታይ ብሎ ያስቀመጠህን ከእንግዲህ በኋላ ካንተ መቀበል ይጀምራሉ እስከዛሬ ለምነህ ትቀበል የነበርክ አሁን ሰጪ መሆን ትጀምራለህ እስከዛሬ አንተን ለጥያቄና ለመፍትሄ የፈሩ ሰዎች ዛሬ መፍትሄ ፍለጋ አንተ ጋር መመጣት ይጀምራል አንዳንድ ጊዜ እኮ ሰው ይቆጠር ከተባለ በምንም የማይቆጥሩ አለ አይ እንዲህ ፕሮግራም አለን አገሌ ይመጣል አይ እሷማ መምጣቱ አይቀርም ብጠራትም ባልጠራትም የተባላችሁ አላችሁ በአካባቢ የተናቃችሁ አላችሁ ዛሬ የከበሬታ ቦታ የሚዘጋጀው ላንተ ነው አንደኛ ቦታ መዘጋጀት የሚጀምረው ላንተ ነው ትመጣ ይሁን አትመጣ ይሁን እሷ በመካከላችን ካልተገኘች ምኑን ድግስ ሆነ የሚያስብል ክብር ባንተ ላይ ይገለጣል በትህን ከፈት አርገው አንኳክተው ለሚጠይቁ ሁሉ የምትሰጠው ብዙ ይኖርሃል ሃሌሉያ ሃሌሉያ ዛሬ ያጨነገፋችሁ በኢየሱስ ስም ይጨነግፋል እጆቻችሁን ከፍ አድርጉና በኔ ላይ የተሰራ በሉ በጎረቤት የተሰራ በሉ በሩጫዬ የተሰራ በሉ አላስኬድ ያለኝ በሉ ዛሬ ይፈርሳል በሉ ይፈርሳል በሉ የዘር ማንዘር በሉ እርግማን ይፈርሳል በሉ ሃሌሉያ ሃሌሉያ እስቲ ሃሌሉያ በሉ እስቲ ጠላታችሁ እየሰማ በቤታችሁ ያለ ቀንበር እየሰማ ያጠነገፋችሁ እየሰማ አይሆንም ያለ እየሰማ አይሳካም ያለው እየሰማ በሽተኛ አደርጋታለሁ የሚል እየሰማ ፈጽሞ አትስቅም የሚል እየሰማ እንባ ከአይኑ አይደርቅም የሚል እየሰማ ሃሌሉያ አለፍም ከጠላቶቼም ወሰድኩኝ የተዘጋጀልኝን በዘበስኩ ጠላቴ ያስጨነቁኝን ከእንግዲህ በኋላ የገዙኝን ለ400 ዓመት ቀንበር የጫኑብኝን
አምልጫለሁ ብሎ እስራኤል እየተራመደ እየሮጠ ሲወጣ ፊት ለፊቱ ትልቅ ችግር ገጠመው። ዞር ሲሉ ጠላታቸው ያሳደዳቸው ነው። ዞር ሲሉ ፊት ለፊት ተደቀኖባቸዋል። ወዴት ይሄዱ? ሙሴ ለዚህ ነው ያወጣህን? እዚች ጋር 10 ቀን 10 ተአምራትን እግዚአብሔር አድርጎ ያሻገራቸውን ረስተውት ያወጣህን አንተ ነህ? ምን ነው ያሽንኩርት በተሻለን ኖሮ? ወየው በቃ አጠፋህን አስበላህን ብሎ ሲጠብቁ እርጥቡን መሬት አላሻግር ያለውን ሰንጥቆ በደረቅ አሻገራቸው። ተሻግረው ጨረስን ብለው ሳይጨርሱ ሰረገላ ይዘው ኃይለኛ ሆነው ጨምረው ሰራዊት ይዘው እየተከተሏቸው መሆኑን አዩ። ሮጠው እንደማያመልጡ ተስፋ ቆረጡ። ዛሬ ተስፋ ቆርጣችኋል? ብላችሁ አንኳክቷችሁ ብዙ ፕሮግራሞች ሄዳችሁ አጸልያችሁ እንቢ ብሏል። ትንቢት ተነግሯችሁ አልፈጸም ብሏል። ሲያሳድሯችሁ የነበሩት ሊሰምጡ ነው። አሜን። ያ ነገር ተከፍቶላቸው ዮርዳኖስ ተከፍቶላቸው አንተ በተሻገርክበት በኩል ባይመጡ ኖሮ ጠላቶች አይሰምጡም ነበር። ምናልባት በመርከብ ይመጡ ነበር። ስለዚህ ዛሬ ለመጨረሻ ጊዜ ይቀበራሉ በል። ሃሌሉያ። ዛሬ ጠላቶቻችሁ ተስፋ ሳይቆርጡ አንተን ተስፋ አስቆርጠው የተከተሉ ፈጽሞ ይሰምጣሉ። አሜን አሜን። ጨጓራውን ተገላገልክ ስትል ሌላው ይመጣል። ያንን ተገላገልኩ ብለህ በሐኪም ቤት ብርህን ጨርሰህ ስትጠብቅ ቤት ክራ ይመጣል። የልጆች ነገር ይመጣል። ሁሉም ጥድፍድፍድፍድፍ አድርገው ፊት ለፊት ፍጥጥ ብሎ ሲመጡ ሁሉም ተሰብስቦ በአንድ ጊዜ ይገለበጣሉ። በአንድ ጀንበር በውሃው ላይ እየተራመደ ይመጣል። ሃሌሉያ ሃሌሉያ። ዛሬ ቀበር የሆነባችሁን አናቱን ወገዋለሁ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። አልፈራም በሉሲ አልፈራም በሉሲ አልፈራም በሉሲ አልጨነግፈን በሉሲ። አሜን አሜን። እቤት ገብቼ አላለቅስም በሉ። አሜን። ብዙዎቻችን የተቸገርነው እዚች ጋር እዚህ እንደርስና እንወጣና እቤት ስንሄድ እታች እናወርዳለን። እዚች ጋር ወደ ላይ የሚወጣ በየጊዜ ወደ ታች የሚወርድ አምላክ የለንም እኛ። አሜን ሃሌሉያ። አንድ ዘማሪ እንዲህ ብሏል፣ በፈረቃ ስቄ በፈረቃ አላለቅስም በፈረቃ አልስቅም ብሏል። አሜን አሜን አሜን። በፈረቃ ሲጠፋ የምናየው ማብራት እንጂ የኔ ሳቅ አይደለም። አሜን አሜን ነው ወይ? በፈረቃ ቧንቧ ሲለቀቅ እንጂ አንተ ሳቅ ሲጠፋብህ አናይም። አሜን። ኢየሱስ ጌታ ነው። አሁን በጣም ብዙ ጊዜ እየሆነ ያለው በፈረቃ የሚመጣው ማብራትና ውሃ ተጋባብንና በፈረቃ ጠዋት እናለቅሳለን፣ ከሰዓት እንስቃለን፣ ደግሞ መልሰን ደግሞ እንስቃለን፣ ደግሞ መልሰን እናለቅሳለን። ምንም በፈረቃ የለም በሉት። ፈረቃ አልፈልግም በሉ። አጠገባችሁ ያለውን ሰው ፈረቃ አይመቸኝም በሉት። ፈረቃ አይመቸኝም በሉት። አሜን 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 አሜን። በፊታችሁ ተራራ ስታዩ ትስቁበታላችሁ። ሃሌሉያ ሃሌሉያ። ወገብሽን ሲወጋሽ እንደ ማነህና ነው እኔ ላይ የመጣኸው ነው ማለት ያለብን። አሜን። ኢየሱስ ጌታ ነው። ዛሬ አድራሻውን ይዞ ይሄዳል። አድራሻ ያሳጣኝን አድራሻው ራሱ ይሄዳል። አሜን። ክብር ለእግዚአብሔር ይሁን። እጆቻችን ከፍ አድርጉ እስቲ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።